ሰላም ይብዛላችሁ የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን። ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ቃለ ሕይወት ቤተክርስቲያን የፍትህና የነፍስ አድን ጥሪ አቀረበች። በኢሊባቡር ጉርዱም ዲቻኖ ተክላጣቢ የምትገኘው ቃለ ሕይወት ቤተክርስቲያን የደረሰባትን ጥቃት አስመልክቶ የፍትህና የነፍስ አድን ጥሪ አቅርባለች። ቤተክርስቲያኒቱ ከሶስት ዓመት በፊት ህጋዊ ግዢ ተፈጽሞ አገልግሎት ሲሰጥበት በነበረው ዲቻኖ ተከላ ጣቢያ በአክራሪ ጽንፈኛ ቡድን በመተባበር ክስ ተመስርቶባት በወረዳው ግምድል ፍርድ ሲሰጥባት በይግባኝ ወደ ዞን ፍርድ ቤት ጉዳዩ አቅንቶ ቤተክርስቲያኒቱ ፍትህ አግኝታና ተፈርዶላት የዞኑ ፍርድ ቤት ከቀኑ 10 ሰዓት ውሳኔ ከማስተላለፉ በዚያን ዕለት የተደራጀው አክራሪ ጽንፈኛ ቡድን ሚያዝያ 24 ቀን 2016 ዓ.ም በዕለተ ሐሙስ ከዞኑ ፍርድ ቤት ብያኔ ከአንድ ሰዓት በኋላ ከቀኑ 11 ሰዓት በቤተ ክርስቲያኒቱና ባላት ንብረት ሁሉ ላይ ውድመትን አድርሰዋል። በዚህም አንደኛ የቤተ ክርስቲያኒቱ የማምለኪያ አዳራሽ ሙሉ በሙሉ በእሳት አቃጥለዋል። ሁለተኛ የቤተ ክርስቲያኒቱ የአምልኮ መገልገያ ቁሳቁስ፣ የድምጽ ማጉያ ወንበሮች፣ ሳጥኖች፣ የመዘምራን አልባሳት ወድመዋል። ሶስተኛ በአካባቢው በሚገኙ ሌሎች አጥቢያዎች ላይ ዛቻና ማስፈራሪያ በማድረስ በኮንፈረንሶች ላይ ሁከትን በመፍጠር የቤተ ክርስቲያን መሪዎችን በማሰር በምእመናን የመኖሪያ ቤቶች ላይ ድንጋይ በመወርወር ሰላምን በመንሳት እነዚህንና የመሳሰሉ ጥቃቶች እየፈጸሙ ይገኛሉ። አራተኛ ከዚህ በተጨማሪ በኢሊባቡር ዞን ጊዜያዊ የማምለኪያ አዳራሽ ሰርተው እንዲያመልኩ የተሰጠውን በመቃወም ግንቦት 18 ቀን 2016 ዓ.ም ምእመኑ በአምልኮ ላይ እያለ አክራሪ ጽንፈኛ ቡድን ወደ ጊዜያዊ የአምልኮ አዳራሽ ዘልቆ በመግባት ድምፅ በሌላቸው መሳሪያዎች በመጠቀም በምእመናን ላይ በፈጸሙት ጥቃት ከባድ የአካል ጉዳት በማድረሱ በመቱ ሪፈራል ሆስፒታል በሕክምና ላይ ይገኛሉ። ስለዚህ የሚመለከተው የመንግስት አካል አስፈላጊውን ፈጣን የፍትህና የነፍስ አድን ጥሪ ምላሽ እንዲሰጥ እንጠይቃለን ስትል የኢትዮጵያ ቃለ ሕይወት ቤተክርስቲያን በመግለጫዋ አስታውቃለች። ከዚሁ ጋር በተያያዘ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በኢሊባቡር ጉርዱም ዲቻኖ ቃለ ሕይወት ቤተክርስቲያን ላይ የተፈጸመውን ህገወጥ ድርጊት አወገዙ። መንግስት ባለበት ሀገር በሃይማኖት ሽፋን የሚደረጉ ጥቃቶች ካውንስሉ አጥብቆ እንደሚቃወምና በአስቸኳይ ሊቆም እንደሚገባ ገልጸው የኦሮሚያ መንግስት ለዚህ አፋጣኝ ምላሽ በመስጠት ጥፋተኛውን ተጠያቂ እንዲያደርግ፣ የወደመውን ንብረት እንዲተካ ጠይቀዋል። መንግስት ባለበት ሀገር ምድር ህግ በሚከበርበት ሀገር ውስጥ ሆኖ የዚህ አይነት ጉልበተኛነት እና በሃይማኖት ስበብ የሚደረገውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አጥብቆ ይቃወማል። ይህም ብቻም ሳይሆን በአስቸኳይ ሊቆም ይገባል ብለን አቤት ማለት እንፈልጋለን። በተለይም የኦሮሚያ ክልላዊ መንግስት ይሄንን አፋጣኝ እርምጃ ወስዶ ያስተካክላል ብለን እንጠብቃለን። ምክንያቱም በክልሉ ውስጥ አልፎ አልፎ የተፈጠሩ ችግሮች እንደነበሩ እናስታውሳለን። አሁን ግን በአንጻራዊነት በመልካም ሁኔታ ላይ እምነታችንን በሰላም እያካሄድን ባለበት ሁኔታ ነው እነዚህ ግለሰቦች ተነስተው የእስልምናን ሃይማኖት ከለላ አድርገው ይህን ከፍተኛ ጥፋት ያደረጉ። ስለዚህ የወደመው የተቃጠለው ንብረት እንዲተካልን፣ እንደዚሁም ደግሞ ወንጀለኞች በሕግ ፊት ቀርበው አስተማሪ የሆነ የማያዳግም እርምጃ እንዲወሰድ በአስቸኳይ እንጠይቃለን። መላው የኢትዮጵያ ሕዝብ ይህንን አይነት ድርጊት መቃወም ይኖርበታል ብለን እናምናለን። በማንም ላይ ይፈጸም ሕገወጥን ነገር ሕገወጥ ነው ብለን ሁላችንም መቃወም አለብን ብዬ አምናለሁኝ እና መንግስት የራሱ ኃላፊነት ስላለው ሕግን የማስከበር ይህንን ነገ ዛሬ ሳይባል በየደረጃው ያሉ የመንግስት አካላት አስፈላጊውን እርምጃ እንዲወስዱ እንጠይቃለን። በተለይ በዚያ በወረዳ ያሉት የመንግስት ኃላፊዎች ከአድሎ አሰራር ወጥተው አንዱን ደግፎ ሌላውን ደግሞ ማስጠቃት አካሄድ በድርጊታቸው ስለታየ ይህን ማስተካከል ይኖርባቸዋል። እኛ ልንሸፋፍን በፍጹም አንችልም። እውነቱ ይሄ ነው። በወረዳው ያሉ የመንግስት አካላት ደጋፊ ሆነው ነው የታዩት። ለተደበደቡት፣ ለተጎዱት አልቆሙም። ይሄ በጣም ያሳዝነናል፣ ያሳስበናልና የኦሮሚያ ክልል መንግስታችን ይህንን አፋጣኝ እርምጃ ከወረዳው ጀምሮ እንዲወስድና
ምእመናን በሰላም አምላካቸውን እንዲያመልኩ እንዲያደርግ በታላቅ አክብሮት ጠይቃለሁ። እስከዚያው ድረስ ቅዱሳን በእያለንበት ለነዚህ ወገኖች እንጸልይ። በሚያስፈልገው ነገር ሁሉ ከጎናቸው እንድንቆም አደራ ለማለት ይወዳለሁ። እግዚአብሔር ለሀገራችን ሰላም እና ልማት እድገት በረከቱን እና ኃይሉን ያብዛል። አሜን። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሰሜን ምዕራብ አዲስ አበባ አካባቢ ክልል መንፈሳዊ መሪነት በሚል ርዕስ የመጋቢዎች ስልጠና ተካሄደ። ግንቦት 21 እና 22 ቀን 2016 ዓ.ም ተመረጥ በጉለሌ ጳውሎስ ሙሉ ወንጌል ቤተክርስቲያን በተካሄደው የመጋቢያን ስልጠና ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ፣ የክልሉ ፕሬዝዳንት መጋቢ ሰለሞን በንቲና ከየአጥቢያዎቹ የተውጣጡ 105 መጋቢያን ተገኝተዋል። መጋቢ ሰለሞን በንቲ የእንኳን ደህና መጣችሁ የመክፈቻ ንግግር ያደረጉ ሲሆን መጋቢ ጻድቁ አብዶ መንፈሳዊ መሪነት በሚል ርዕስ ስልጠናውን ሰጥተዋል። በስልጠናው መጋቢያን ከምን ጊዜ በላይ አሁን ላይ ህብረት የህይወት ንጽህና ተተኪ መሪዎችን ማፍራትና መሰረታዊ የመሪዎች አገልግሎት ላይ ትኩረት እንዲያደርጉ በአጽንኦት አስተምሯል። በስልጠናውም ላይ የተገኙ መጋቢያን ለቀጣይ አገልግሎታቸው ትልቅ መንፈሳዊ መነቃቃትና ግብዓትን እንዳገኙ ገልጸዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘ ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ መሪዎች በትግራይ ክልል የሚገኙ ምእመናንና በቤተ ክርስቲያን እየተሰሩ ያሉ ጣልቃ ገብ የልማት ስራዎችን ጎበኙ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ሲገዙ፣ የቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ተሾመ አመኑ፣ የልማትና ማህበራዊ አገልግሎት ኮሚሽን ፋይናንስ አስተዳደር ዳይሬክተር አቶ ደረጀ መርዳሳና የኮሚሽኑ የማስተባበሪያ ቢሮ ተወካዮች በትግራይ ክልል የሚገኙ የፕሮጀክት ቦታዎችን ጎብኝተዋል። የተጎብኙት በጦርነት ምክንያት በተጎዱ አካባቢዎች የትምህርት ማቋረጥን ለመከላከል የተጀመረው የተማሪዎች የምገባ ፕሮግራም፣ የወንዝ ቅየሳ፣ ለእርባታ የሚሆኑ እንስሳት የተቀበሉ ተጠቃሚዎችና ከ300 ሄክታር በላይ የሚያለሙ ዘመናዊ የመስኖ ካናል ስራዎችን ናቸው። ከጉብኝቱ በኋላ የጉብኝት ቡድን ፕሮጀክት ከሚካሄዱባቸው አካባቢዎች ከመጡ የማህበረ ምዕመናን ተወካዮች ጋር ቤተ ክርስቲያን እየሰራች ባሉ የወንጌልና ጣልቃ ገብ የልማት ስራዎች ዙሪያ ውጤታማ ውይይት አድርገዋል። መሪዎቹም በአስቸጋሪ ጊዜያት ምዕመናን ለእምነታቸው ላሳዩት ትጋት አድንቀው በክልሉ የሚካሄዱ ሁለንተናዊ ስራዎችን ለማጠናከር ቤተ ክርስቲያን ያላት ቁርጠኝነትን ገልጸዋል። ከኖርዌይ ቤተ ክርስቲያን እርዳታ በተገኘ የገንዘብ ድጋፍ እየተካሄዱ የሚገኙ ጣልቃ ገብ ፕሮጀክቶች በህይወታቸው ጉልህ መሻሻል ማምጣቱን በአካባቢው ያሉ ተወካዮችና የመንግስት ተወካዮች ምስክርነታቸውን መስጠታቸውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የመሰረተ ክርስቶስ ቤተ ክርስቲያን መምህራንና መሪዎች በጋራ በመሆን ተልእኮና ሰላም በኢትዮጵያ በሚል የእንግሊዝኛ መጽሐፍ ለንባብ አቀረቡ። ቤተ ክርስቲያኒቱ ከአናባፕቲስት ዊትነስ ጋር በመሆን ለመጀመሪያ ጊዜ በእንግሊዝኛ ያሳተመችው ይህ መጽሐፍ በአይነቱና ይዘቱ የተለየ ከመሆኑ ጋር ተያይዞ በብዙ የውጭ ሀገር አንባቢያን ዘንድ ተወዳጅነትን አትርፏል። ይህም ሀገር በቀል ጸሐፊያን እድሉን ማግኘት ከቻሉ ትልልቅ ስራዎችን ለዓለም ማበርከት እንደሚችሉ የሚያሳይ ነውም ተብሏል። ከዚህም ቤተ ክርስቲያኒቱ የተሰማትን ታላቅ ደስታ የገለጸች ሲሆን ወገኖችን መጽሐፉን ከአማዞን በቀጥታ እንዲያነቡ ጥሪዋን አቅርባለች። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። ዜናዎቻችን ይቀጥላሉ፣ አብራችሁን ቆዩ። የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን ዓመታዊ ባለተራሮች ቃል ኪዳን የማደስ ቀንን አከበረች። በዕለቱ በሶስቱም የተገመደ ገመድ ፈጥኖ አይበጠስም መክብብ 4:12 በሚል ቃል ባለተዳሮች የጋብቻ ቃል ኪዳናቸውን እንዲያጠብቁ አጽንኦት በመስጠት የእግዚአብሔርን ቃል ተምረዋል። ይህም ፕሮግራም ዘንድሮ ለ14ኛ ጊዜ የተከበረ ሲሆን ባለተዳሮች በአንድነት እግዚአብሔርን ያመለኩበት፣ ስላለፈው ድካማቸው ንስሐ የገቡበትና ስለ ባላቸውና ሚስታቸው መልካምነትን የተደናነቁበት ጊዜ እንደነበር ተገልጿል። ከዚህም በተጨማሪ የተለያዩ አገልጋዮች በጋብቻ ውስጥ በአንድነት ስለመገመድ፣ ስለ ጋብቻና ቤተ ክርስቲያን እንዲሁም ጋብቻን በማህበረሰቡ ውስጥ ስለሚኖረው ሚና ትምህርት ተሰጥቷል። ዘገባው የክርስቲያን ኒውስ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቢፍቱ ቦሌ ማህበረ ምእመናን እና በጉለሌ ሙሉ ወንጌል አጥቢያ መካከል በወጣቶች የተዘጋጀ ልዩ የወዳጅነት የእግር ኳስ ጨዋታ ተካሄደ። በዕለቱ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፍ አጠቃቀም ክፍል ብሔራዊ አስተባባሪ የሆኑት አቶ ሰለሞን ኃይሌ፣ የማህበሩና የአጥቢያው አገልጋዮች የሆኑት አቶ ጉተማ ተስፋና ፓስተር ሙልጌታ ደሬሳ የመክፈቻ ንግግርና ጸሎት በማድረግ የወዳጅነት ጨዋታውን አስጀምረዋል። አቶ ሰለሞን በመልእክታቸው በብሔራዊ ደረጃ እየተከበረ ስለሚገኘው የመጽሐፍ ቅዱስ ዓመት ክብረ በዓልና ሰዎች ሁሉ ወንጌልን በቋንቋቸው እንዲሰሙ የመካነ ኢየሱስ ቤተክርስቲያን የሰራችው ስላለችው የመጽሐፍ ቅዱስ ትርጉም ስራዎች አብራርተው
ወጣቶች ይህንን የወንጌል ቃል በሁሉም አቅጣጫዎች ለሌሎች የማካፈል ክርስቲያናዊ አደራ እንዳለባቸው ገልጸዋል። የወዳጅነት የእግር ኳስ ጨዋታ በወጣቶች መካከል መልካም የአንድነትና የህብረት ጊዜ እንዲኖራቸው መርዳቱን ወጣቶቹ የገለጹ ሲሆን እንዲህም አይነት ህብረት ሲያደርጉ የመጀመሪያ እንዳልሆነና ከዚህ በፊት የልጆች የመጽሐፍ ቅዱስ ጥያቄ ውድድሮችን ማድረጋቸውን ከማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። በመጨረሻም ከባህር ማዶ በዩናይትድ ኪንግደም ዩኬ ሲጋራ የማያጨስ ትውልድ ለመፍጠር በሚል ሲጋራ እንዳይሸጥ የሚከለክል ረቂቅ ህግ በፓርላማ ይሁንታ አግኝቶ አለፈ። ይህ ህግ ከጸደቀ በዓለም በሲጋራ ላይ ከተጣሉ ከባድ እገዳዎች መካከል አንዱ የሚሆን ሲሆን በሚቀጥለው ዓመት አጋማሽ ላይ ተግባራዊ እንደሚሆን ይጠበቃል። እስካሁን ከ150 በላይ ሀገራት ማጨስ የሚያስከትለውን አሉታዊ ተጽዕኖ ለመከላከል የተለያዩ ህጎች አውጥተዋል። የዩኬ የጤናና እንክብካቤ ጥናት ብሔራዊ ተቋም በ21 ሀገራት ላይ የተጣሉ የጸረ ትንባሆ ገደቦች ያስገኟቸው ውጤቶችን ተመላክቷል። ተቋሙ በዚህ ጥናቱ ክልከላዎች የልብ ህመምና ስትሮክ እንዲሁም የመተንፈሻ አካላት ህመም በሆኑት ብሮንካይትና አስም በሽታዎች የሚታመሙ ሰዎች ቁጥር መቀነሱን አመላክቷል። ዝግ በሆኑ የህዝብ መገልገያ ቦታዎችና የስራ ቦታዎች ማጨስን የሚከለክለውና እንደ አውሮፓውያኑ 2007 የወጣውን ህግ በመላው ዩኬ እንዲተገበሩ ይሆናል። መረጃውን ከቢቢሲ ያገኛል። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ ወደ እናንተ ያደረስናቸው ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ስፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪናችን ላይ በሚገኝ ስልክ አድራሻ እኛም ማግኘት የሚችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ፣ መልካም የረፍት ቀናት።